ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ካሁን በፊት የለቀኩት ይህን ቪዲዮ ድምፅ አልነበረውም፣ እንደገና ሰርቸዋለሁ። ዛሬ ይዤላችሁ የመጣሁት ቆንጆ የአቮካዶ ጁስ አሰራር ነው። አሁን ወደ ቪዲዮ እንሄዳለን። የሚያስፈልገኝ 3 አቮካዶ፣ ሎሚ፣ 1 ሎሚ፣ ማርና ውሃ ነው። ከዛ አቮካዶዬን እንደዚህ ከቆረጥኩ በኋላ ወደ ጁስ መፍጫዬ ውስጥ ጨምረዋለሁ። በጣም ቀላልና ጣፋጭ የጁስ አሰራር ነው። በተለያየ ነገር ቀላቅለን መጨመር ይቻላል። ለልጆች ስሰራ ወተት ጨምሬ እሰራላቸዋለሁ። ይሄ ለኛ ስለሆነ ነው በውሃ የሰራሁት። በወተትም በጣም ቆንጆ ነው። በተለይ ለልጆች ከሆነ በጣም ቆንጆ ነው። እሱንም በሱ አድርጋችሁ ብትሞክሩት በጣም አሪፍ ነው። ከዛ እንደዚህ ካደረግኩ በኋላ የመጀመሪያው አቮካዶ ትንሽ የጠቆረ ስለነበረው አውጥቼዋለሁ። የተለያየ ነገር ምንፈልገውን ጨምረን መስራት እንችላለን። እኔ ለዛሬ የተጠቀምኩት እነዚህን ግብአቶች ብቻ ነው። እንደነገርኳችሁ ብዙ የአቮካዶ ተክል ስላለኝ በተለያየ ጊዜ የአቮካዶ ምርቶችን የአቮካዶ ነገሮችን እጠቀማለሁ። ጁስ፣ የተለያዩ ነገሮችን እጠቀማለሁ። ለዛም ነው ሼር ላረጋችሁ የመጣሁት። ከዛ እንደዚህ መፍጫችን ውስጥ እንጨምራለን 3 አቮካዶን። በደንብ አረንጓዴ የሆነ ቢሆን ይመረጣል። ከጠቆረ ጣዕሙን ሊቀይርብን ስለሚችል የጠቆረ ፓርት ባንጠቀም ጥሩ ነው። ከዛ ግማሽ ሎሚ እጠቀማለሁ። ግማሽ ሎሚ ስለሚበቃኝ ነው። ከዛ አንድ ብርጭቆ ውሃ እጠቀማለሁ። ይህንን እጨምረዋለሁ። ከትንሽ ከፍጭት በኋላ እጨምረዋለሁ። አንድ የሾርባ ማንኪያ ማር ተጠቅሜያለሁ። ብዙ እንዲጣፍጥ ስላልፈለግኩ 2 ማንኪያ መጨመር ይቻላል። እኔ 1 ብቻ ነው የፈለግኩት። ከዛ እንደዚህ እንፈጨዋለን ማለት ነው። በደንብ ስሙዝ እስከሚሆን ድረስ እንፈጨዋለን። ከዛ የተጠቀምኩት ማር ነው። ይሄን ማር ለዲኮሬሽን ነው የተጠቀምኩት። ቪንቶ ስለሌለኝ ይሄንን ነው ለዲኮሬሽን የተጠቀምኩት። አቮካዶ ጁሱ ላይ ብዙ ማር ስለሌለው እዚህም ጋር ባደርግበት ምንም ችግር ስለሌለው ነው። ቀምሸዋለሁ ብዙ ማር ስለሌለው። እዚህ ጋር እንደ ዲኮር የተጠቀምኩበትንም በዛው እጠቀማለሁ ማለት ነው። ቪንቶ ካላችሁ በቪንቶ ዲኮር ማድረግ ትችላላችሁ። እንደዚህ አድርገን ጁሳችን እንቀዳለን ማለት ነው። እንደዚህ ለመልኩም በጣም ያምራል። ጣዕሙም በጣም ቆንጆ ነው። ይህንን ይመስላል ማለት ነው። ተመልካቾቼ በጣም ቀላልና ፈጣን የጁስ አሰራር ነው። ይህን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሸር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ቻው።